የጸሎቶቼን ርዕሶቼን ይዤ ጥያቄ በርከከስል ግን ለምን እንደመጣው እርስ ታርጌ የምለው ጥፋኝ ታዲያ ምን ልበል? ገና ፍርዶቼ አወጡኝ አባ ወድሃለ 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 የጸሎቶቼን ርዕሶቼንም ይዤ ጥያቄ በርከከስል ግን ለምን እንደመጣው እርስ ታርጌ የምለው ጥፋኝ ታዲያ ምን ልበል? ገና ፍርዶቼ አወጡኝ አባ ወድሃለ ማዳስ ሽከለ ፔኖስ ሲላታኔ አባ ወድሃለ አባ ወድሃለ አባ ወድሃለ አባ ወድሃለ አባ ወድሃለ አንደበቴ ሚደጋግመው ማይዘነጋው እንዲህ ነው ሚለው አባ ወድሃለ ኦ ወድሃለ ወድሃለ አባ ወድሃለ ኦ ወድሃለው ወድሃለው አባ ወድሃለ ወድሃለው ወድሃለው አባ ወድሃለ አባ ወድሃለ ለፍቅራችን መግለጫ ይሆን ዘንድ አባ ወድሃለ አባ ወድሃለ አባ ወድሃለ አባ ወድሃለ ማካዳሽ ካላባዳኒስ Abba Odeha, oh, Abba Odeha, it's a lot of toche, it is so chain,
ይጨጥያቄ በርከከስል ግን ለምን እንደመጣው እርስታርጌ የምለው ጠፋኝ ታዲያ ምን ልበል ገና ፍርቶቼ አመቱ ይንካ ሰላንተ በየለቱ በየማታው ስላንተ በየለቱ በየማታው መስማት አይሰለች Jesus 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 የሚጣፍጠኝ ስም ኢየሱስ እኔ የምወደው ስም ኢየሱስ የምታዘዘው ስም ኃይል ያለበት ስም የተቀባ ስም እኔ የምወደው ስም ኦ የከበረ ስም የተቀባ ስም የምወደው ስም ምን ሆነለት ስም የከበረ ስም የተቀባ ስም ምን ሆነለት ስም ቅባት ያለው ስም እጠራዋለሁ ኢየሱስ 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 ጥሩት ግደላችሁ የዝም ኢየሱስ በሉ ኢየሱስ ኢየሱስ እኔ ለቀየረስም ታሪክ ለቀየረስም ስሙ የጸና ግንብ ነው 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 ስሙ የጸና ግንብ ሱሮቶ ከፍ ከፍ የእግዚአብሔር ስም የጸና ግንብ ነው የተሸሸግንበት ስም ነው የተለወጥንበት ስም ነው ታሪካችን የተቀየረው ይሄ ስም ላይ ነው ጻድቅ ወደ ሱሮቶ ከፍ ከፍ ይላል የጌታ ስም የሚጠራ ሱይድናን ጻድቅ ወደ ሱሮጦ ከፍ ከፍ ይላል ስም የጸና ግንብ ነው የጌታ ስም የሚጠራ ሱ ጉባኤው እስኪ ድምፁን ከፍ አድርጎ እንደዚህ ይላል ስሰማው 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 አቤት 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 የማይሰለቸኝ የማይሰለቸኝ ብዙ ስም ሰምተናል ሰጭቶኛል ኢየሱስ አንተን ስም ነው ወደዋለሁኝ ኢየሱስ አንተን ስም ነው ወደዋለሁኝ ስላንተ
በየለቱ በየማታው ስላንት በየለቱ በየማታው መስማት አይሰለች መስማት አይሰለች ተሰብኬ ተሰብኬው ሰምቼው ሰምቼው ጆሮዬ አልደገበው Jesus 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 የሚጣፈጠኝ Jesus እኔም ወደው ስም ኢየሱስ እዚህ ያደረሰኝ ስም ኢየሱስ እኔን የቀባኝ ስም ኢየሱስ የከበረ ስም የተቀባ ስም ኃይል ያለው ስም የስም ሰምቶ ያልተንበረከከ የለም የከበረ ስም የተቀባ ስም የምወደው ስም ብኖርለት ስም እጠራዋለው ኢየሱስ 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 ግደላችሁ ጥሩት የስም ኢየሱስ በሉት ኢየሱስ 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 ስሙ የዘላ ግንብ ነው ስሙ የዘላ ግንብ ነው ስሙ የዘላ ግንብ ስሙ የዘላ ግንብ ነው ስሙ የዘላ ግንብ ነው ይመሃቲና ነው ፊደሌ ይካታላ በካቲና ነ ሳፋ ይፈሬ ይፈሬ አላላላላላላላላላ ስሙ የዘላ ግንብ ነው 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 ጻድቅ ወደ ሱሮጦ ከፍ ከፍ ይላ የጌታ አቤታ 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 በራቸውን ዘግቶ የጠበቁት እንስም ነበር ስዊድና ጻድቅ ወደ ሱሮጦ ከፍ ከፍ ይላ የጌታ ስሜ የሚጠራ ስዊድና ስላንተ በየለቱ በየማታው ስላንተ በየለቱ በየማታው መስማት አይሰለች መስማት አይሰለች ኢየሱስ ኢየሱስ ጥሩት ግደላችሁ ኢየሱስ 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 ኢየሱስ
ክርስቶስ የሚጣፍጠኝ ስም ኢየሱስ የምታዘዘው ስም ኢየሱስ የምኖርለት ስም ድምጻችሁ ከፍ አድርጉና የከበረ ስም የተቀባ ስም የምወደው ስም ፈውስ ያገኘ ብቻ በዚህ ስም የተፈወሰ ብቻ የከበረ ስም እሳት ያለው ስም ቅባት ያለው አው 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 እኔን ፈውሶኛ እጠራዋለው ኢየሱስ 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 ጥሩት ቤታችሁ ላይ ይግባ ይሄ ስም ነገራችሁን ያስተካክላል ኢየሱስ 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 ስሙ የጸና ግንብ ነው ስሙ የጸና ግንብ ነው ኤላቲያኖ ኤባሃቲ ካሌቬሳ ሃዲያኖማ ይትቤ እንኳን ከፍ ከፍ ብሏል ቤቱ ከፍ ብሏል ሕይወቱ ከፍ ብሏል አታ አታ ላካታ ኡበሰሌ ስሙ የጸና ግንብ ነው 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 ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል የጌታ ስም የሚጠራ ኦ ጻድቅ ወደ ሱሮጦ ከፍ ከፍ ይላል ፈወሰን እኮ ኢየሱስ ታሪካችንን እኮ ቀየረው ቁስላችንን ያለ ጠባሳ ፈወሰው ኢየሱስ ኤላላ ዲቬኖ ሲናባካቲያኔ ብራላፋኖ ሲማቲያኔ ብራካዳቬናኖ ሲላባዳኒያኔ ኡላትራታባጋዳኔ ሲፕሬኔቬ ጻድቅ ወደ ሱሮጦ ከፍ ከፍ ይላል የጌታ ስም የሚጠራ ስሙይድነ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች
አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ